آمين ملتي ميديا برودكشن اتعب انتا لبان تلتاي اونتين يا يهيو التاريك كفل سوست دراسي زبيبا سلطان تراكي رزيقا محمد لچانالاتشو نادس كوناتشو سبسكرايب انتتا درغو باكبرو تنتايق اللين عدس يتكرا ينب السفر بتقام استلال والله اندزينو لمالت براسو يزاقننال لتن النس ابوتش بجبيننا بجراسي وقاق قمايت يتلمدنو بزيهم مكنيات كقبيو تتشي كالجوش كارن دالج عوات عباتا قدونيال جن قبيو استراسو يميتا يونجر كوجو يبسال يكرا ياتشن بيت مكامي بيتنو ببالي شالا يسفرو الداتو جمونو تللق ساوتش كسرا ملس الزانو ميكموت كماك اتشو تللق ساوتش مكاكل عراتو كريستيان سيهونو عندو جاقمو مسلمنو سنمك باراتشو عانتو تانيا ترفوناتشو عند عباتم ناتشو مسلمو حاميدي بالال يهولت لجوتش عبات سيهون كميستو غار تفاتوال يميستو سمم زبيبانو موغ شيينات حاميدين يمنت عراو غاشي يالنو دانساون دمو ايو نيمنلو بيتاون دقمو بيتاو إلياسن ماموش ناكرا ياتشن دقمو اتييني منلات كلا جوم ما باتو تي عالم آياتي ليهوني ميجلو ساووش ناتشو كلا جوم بالت دارنا كسوس تسكا عمس لجو تشالاتشو ناتشو كغاشي غار بات آمن نقبا بالن كاج آتو سوسن باتج أماري سيگارا جسال ايو بباهاريو تنشوات آلانو نگگرو للي جايهون لنگرو يمينا گاراتشو نگگروج ترگومو يمي غابان ياهونا هنونجي يعني يمي فتاك انينا بريمي مسلين عندنا سي ميستر تزكتو تكفته سرت فكيتم تسدنا وطيتايتن تملسن وطيتي بتقام اشقلقلال ك45 تماري 15ኛ ነበር ይወጣሁት ወንድሜ ዩኒቨርሲቲ ሆኖ ወጥይቴን ሰማ በጣም ተናዶብኝ ሰምቹ የማላቃቸው ምክሮች መከረኝ በጣም ብዙ ህይወቴን የሚቀይር ምክር መከረኝ ባጭሩ ያለንበት ሰፈር መጥፎ ቢሆንም እኔ ከነሱ ጋር መደባለቅ እንደሌለብኝ ውጤቴ ከቀነሰ ለወደፊት ካሰብኩበት መدرس እንደማልችልና መدرس አንድጀምር አዘዘኝ ወንድሜ ትልቁ አርአያዬ ነው እያንዳንዱ አንቀስቃሴ የሱ ውጤት ናት ወላሂ ልጆቹ ተላላቆቻቸውን ፈለግ ይዛሉ የሚባለው እውነት ነው ከሚወደው ምግብ እስከሚወደው የኳስ ቡድን ከሚወደው የትምህርት አይነት እስከሚወደው ሀገር እንዳስተማሪ ነው የቀጠልኩት ወንድሜ ማትስ ትምህርት ይወዳል ግጥ መግጠም ማንበብ ይወዳል እኔም ልክ እንደሱ የወደደውን ሁሉ ወዳለሁ እናም ወንድሜ አርጊ ብሎ ችላ የሚለው ነገር የለም ስለሆነም የመدرسአ ትምርቴን ጀመርኩ የትምርቱ ጥይቴም እየተስተካከለ መጣ ጨዋታዬ ግቢ ውስጥ ነው ግቢ ውስጥ ደግሞ ልጅ የለም ሊቅሙ ከመይመጡ ሰዎች ጋር ነው የምጫወተው እዩዩ የሱስ ልጆች አባት ሲሆን የመንግስ ሰራተኛ ነው 11 ሰዓት አካባቢ ነው ወደ ግቢያችን የሚመጣው ሳውን ሰላም ማለት ይወዳል ያገኘውን ሁሉ ትንሽ ነው ትልቅ ነው ሳይል እቅፍ አድርጎ ከንፈርና ጉንጭ አገላብጦ ይስማል ሰውም ለምዶታል መሰለኝ አይቃወመውም እትዬ ማለትም አከራያችን ባሏ ሞቷል አራሷም ምታስተዳድረው በቆሎ ጠብሳ በመሸጥና በእኛ ቤት ክራይ ብር ነው ልጆቿ ሁሉም ራሳቸውን ችለዋል ከአንዷ ሴት ልጇ በስተቀር አልማዝ ትባላለች ባህራም የወለደችው የአምስት አመት ልጅ አላት ያሪድ ይባላል አመቱ አለቀና 6ኛ ክፍል ገባው ቁርአንም ላከተም ትንሽ ጅቶች ቀርተውኛል ከትምርት ወጥቼ መدرسሳ ከመدرسሳ ሰወጣ ደሞ ቤት ነኝ ምጫወትበት ጊዜ የለኝም አንድ ቀን ያሪድ አንድ ነገር ሲያደርግ ተመለከትኩት እድግ በጣም ደነገጥኩ አንድ ትንሽ ልጅ ግቢ ውስጥ አስገብቷት አላዋ ላይ ተጭኖ ሊተነኩሳት ሲል ተመለከትኩት በጣም ደነገጥኩ አንተ ብዬ ስጮህበት በድንጋጤ ብድግ ብሎ ተነሳ ትርጉሙ ያልገባት ህፃን ምንም አታውቅ ዝም ብላ ተኝታለች ያሬድ ግን በአምስት አመቱ ስለ ስሜት እንዴት አወቀ አጎቱ መጣ የእናቱ እህት ለምንድን ነው የምትጮሂው አለኝ የሆነውን ነገርኩት ዱላን ስቶ ሊመታ ወጁን ሲዘረጋ ያሬድም እማዬ ስታደርጋይች ነው ብሎ አለቀሰ እማዬ ሚላት አያቱን እትዬን ነው
ልጆቻቸው ወደ ቤት ገቡ። ከትዬ ጋር ሊተኛ የሚችለው ማን ነው ብዬ ራሴን ጠየቅኩ። እያንዳንዱ እሷ ቤት የሚገባውን ሰው ከትዬ ጋር ተኝቶ ላየው አልቻልኩም። ተስፋ ቆርጬ ለጥያቄ መልስ ሳላገኝ ተውኩት። የመድረሳ ፍቅሬ በጣም ጨምሯል። ለማክተም ካለኝ ጉጉት የተነሳ ሌሊት ሁሉ እየተነሳው ቀራ ነበር። በተለይ ደግሞ የሃሩን እናትና አባት ከተዋወቁ በኋላ ይበልጥ ጉጉቴ ጨምሯል። የሃሩን እናት ሪሃና ስትሆን አባቱ ደግሞ መሐመድ ይባላል። የሚኖሩት የኔን ፊት እንኳ በማታክል ትንሽ አንድ ክፍል ቤት ነው። መሐመድ በቂራቱ ጎበዝና ታታሪ ከመሆን የተነሳ የመድረሳው ባለቤት እዛው ግቢ ውስጥ የእችን የአይጥ ጉድጓድ የምታከል ቤት ሰጥቶት ነበር የሚኖረው። ቀስ በቀስም እዛው ቤት ሪሃናን ድሮት የሶስት ልጆች አባት አድርገዋለች። እንዴት ምግብ እንደሚያበስሉ፣ እንዴት ልጆቹ እንደሚተኙ ወላሁ አለም ድንቅ ነው። እግር እንኳ በደንብ የማያዘረጋ ቤት ነው ያላቸው። ሪሃና የመድረሳው በር ላይ አሳምቡሳ ትሸጣለች። ባሏ መሐመድም ሳምቡሳውን ጠቅልሎ በመሸጥ ይተባበራታል። ስለሆነም የመጨረሻው ልጇ ካሊድ ገና 1 ዓመቱ ስለሆነ ምግብ ቶሎ ቶሎ የሚመገበው ሰው ባለመኖሩ ምክንያት እኔ ቶሎ ቁርአኔን ቀርቼ ካሊድን እመግበዋለሁ። በዚህም ምክንያት ከመሐመድ ጋር በጣም ተቀራርበናል። ልጁን ስመግብለት በጣም ደስ ይለዋል። ሪሃናም ቢሆን ሴት ልጅ ቤቷ እንድትገባ በፍጹም አትፈቅድም። ከእኔ ውጪ ሴቶችን አላምናቸውም። ይህን የመሰለ ሷሊህ ባሌን ቢወስዱብኝስ ብላ ትቀልዳለች። ግን ቀልድ ብቻ አይደለም፣ ሐሳቧም ጭምር ነው። ሪሃን ኒቃቢስት ናት። የምታመር ቆንጅዬ ወጣት ሴት ናት። ባሏም እንደዛው ነው። 6ኛ ክፍልን አጋመስንና ፋሲካም ደረሰ። እናም ለክርስቲያኗ ጓደኛዬ መስቀል ገዝቼ ስጦታ ልሰጣት አሰብኩና መድረሳ ከመግባቴ በፊት መስቀሉን ገዝቼ በጥቁር ፌስታል ጠቅልዬ መስጊድ ከመግባቴ በፊት ለሪሃን አስቀምጬው ስወጣ እቀበልሻለሁ ብዬ ሰጠኋት። ከመድረሳ ስወጣም ሪሃና ጋር አመራው። ከዛም እቃውን እንድትሰጠኝ ጠየኳት። ቁጭ በይ አለችኝ በቁጣ። ለካ መስቀሉን አይተዋለች። እኔም ደንግጬ ችግር አለ አልኳት። እንደዚህ ደካማ መሆንሽን አላውቅም ነበር። ጭንቅላት ያለሽ ብልጥ ልጅ ነበር የምትመስይኝ። ይህ ምንድን ነው? መስቀል ምን ያደርግልሻል? ብላ በጥያቄ አፋጠጠችኝ። እኔ ለጓደኛዬ ነው እኮ ስጦታ ነው ብዬ መለስኩላት። ሪሃና፣ ይሄ ማለት እኮ እንኳን ክርስቲያን ሆንሽ ማለት ነው። ስጦታ መስጠት ከፈለግሽ የቁርአንና መጽሐፍ ቅዱስ ንጽጽር መጽሐፎችን አትሰጫትም? ይህን እድል ደግመሽ አታገኝም። በጊዜሽ በእድሜሽ ተጠቀሚ ዘቢባ። ብዙ መስራት ብዙ ሰው ማስለም ትችያለሽ አለችኝ። ዝም ብዬ እሺ እሺ እያልኩ ምክሯን ተቀበልኩ። አሁንም ግን ቀጠለች። ዘቢባ፣ እኔ እኮ የቄስ ልጅ ነበርኩኝ። ከሰለምኩኝ በኋላ ግን ብዙ ሰው አስልሜያለሁ። አንቺም ዳዕዋ ስጪ አለችኝ። የሰማሁት አዲስ ዜና አቃጭሎብኝ ይሁን የምር ለማረጋገጥ ምን አልሽ ሪሃን አልኳት። አዎ አባቴ ታዋቂ ቄስ ነበር። እናትና አባቴ በጣም ሲቸገሩ ላግዛቸው ብዬ አረብ ሀገር ሳውዲ ሂጄ ነው አሰሪዎች ያሰለሙኝ። አላህ ኸይር ጀዛቸውን ይክፈላቸው ብላ የደስታ ለቅሶ አለቀሰች። ጥያቄዎች ቢኖሩኝም ስለመሸ ቻው ብያት መስቀሉን ተቀብያት ሄድኩኝ። እቤት ስገባ አባቴ ከስራ አልመጣም። መሁባም ውሃ እየቀዳች ነበር። ስለደበረኝ የአከራያችን ቤት አመራው። ቃሚዎቹ በሙሉ የሉም፣ ወደ ቤታቸው ሄደዋል። እንደ ተላከ ልጅ ስተት ብዬ ወደ ዕቃ ቤታቸው አመራው። ያየሁትን ግን ማመን አቃተኝ። የሶስት ልጆች አባት የሆነው እዩዩ ከእትዬ ጋር ተኝቶ መሬት ላይ ተዘርረው ሲንፈራገጡ፣ በስሜት ጦዞ ሲንከባለሉ አየው። ያሬድ ሳሎን ቁጭ ብሎ ቲቪ ያያል። መፈጠሬን ጠላሁ። ባለትዳር ሆኖ እንዴት ይማግጣል እያልኩኝ ጭንቅላቴን ነቀነኩ። እነሱ ግን ስሜት አደንዝዟቸው ሊያዩኝ አልቻሉ። በመጣሁበት በር ወጣሁ። ባለፈው ያችን ልጅ ያሬድ እንደዛ ያደረገው ወዱ አይደለም ለካ። ከዛን ቀን በኋላ እዛ ቤት መግባት አቆምኩ። እዩዩ ሳየው መደበቅ ጀመርኩ።
ላይን ያስጠላኝ። በዚህ እድሜያቸው እንዴ የሚጨማለቁት ምን ነክቷቸው ነው? ያልተመለሰልኝ ጥያቄ ነበር። ያሬድም ቢሆን የሚያየው ነው የሚተገበረው። አይፈረድበትም። ሰባተኛ ክፍል ገባው። ወንድሜ ካስተማሪ ጋር ተጣልቶ ትምህርቱን አቋርጦ መጣል። ዘይነብ ሶስተኛ ልጇን ወልዳለች። በተጨማሪ ንቃብ ለብሳለች። ሙጠዋው ሰሙን እንኳን ሳላውቆ የመጣውን ሁሉ ቀበላለሁ። መሞትም ካለብኝ ሞታለሁ። ለዲኔ መኖር አለብኝ ብሎ ጓዙን ጠቅሎ ወደ ሀገሩ ሄዷል። ኡስታዚ ፈቲያ ትባላለች። እስከ ዛሬ ድረስ ካስቀሩኝ ኡስታዞች ሁሉ የምወደው እሷን ነው። አዲስ አበባ የቂራአት ጊዜ ከአስር እስከ መግሪብ ከመግሪብ እስከ ኢሻና ከሱብህ እስከ 2 ሰዓት ነው። ከዚህ ጊዜ ውጪ የሚያስቀራ ኡስታዝም ሆነ የሚቀራ ተማሪ አይኖርም። ምክንያቱም አዲስ አበባ ላይ ሳይሰራ መኖር አይቻልም። ኑሮ ውድ ነው። ተማሪውም ከትምህርት መልስ ሰራተኛውም በትርፍ ሰዓቱ ነው የሚቀረው። ኡስታዝም የሚመቻት ከአስር እስከ መግሪብ ስለሆነ በዛው ሰዓት ነው ምን ቀረው። በጣም ደስ የምትል ረጋ ያለች ናት። ተማሪዎቹ ለምን እንደሆነ ባላቀም በጣም ይፈሯታል። ነገሩ ኑር ያለው ሰው ኑሩ እንዲከበር ምን እንዲፈራም ያደርጋል። ካከራያችን ጋር ለመቃም ከሚመጡ ሰዎች መካከል ብቸኛው ሙስሊም የሆነው ሐሚድ ማለትም ጋሼ ከሚስቱ ከዘቢባ ጋር እንዲታረቅ ሽማግሌ ሰብስቦ ቢጠይቅም ሱሱን ካልተው አልታረቅም ብላ አሻፈረኝ ብላለች። እሱም ከሱስ ሊርቅ ባለመቻሉ ተስፋ ቆርጧል። ዘቢባም አላይም አልሰማም ብላ ልጆቿን ለጎረቤት ጥላ አረብ ሀገር ሄደች። አባቴ ሰፈሩ ለልጅ አይሆንም ልጅ እንድትበላሽብኝ አልፈልግም ብሎ ሌላ ቤት ሌላ ሰፈር ተከራይተናል። ሐሳቡ ልክ ቢሆንም ያሰበው ግን ከዘገየ ነው። ባልፈጽመውም ባልበላሽም ገና በልጅነት እድሜ ብዙ ዘግናኝ ነገር አይቻለሁ። ባለትዳሮች ዚና ሲሰሩ፣ ወጣቶች ሲገዳደሉ አይቻለሁ። ሁሉም ልጅ የወላጁንና የታላላቁን አርአያ ነው የሚከተለው። እንደሰማሁት ከሆነ እትዬ 8 ልጆች አሏት። 2ቱን ከትዳር በፊት በሐራም ነው የወለደቻቸው። የመጀመሪያው ወንድ ሲሆን ሁለተኛውና 3ኛዋ ደግሞ ሴቶች ናቸው። ምስርና አልማዝ ይባላሉ። 2ቱም አላገቡም። ግን በሐራም የወለዱት አንድ ልጅ አላቸው። ለነገሩ ከእናታቸው የተማሩት ነው። የእምነቴን ጥንካሬና ንጹህነት አስተምረውኛል። እንዳነጻጽርም አድርገውኛል። ሐሚድ ማለትም ጋሼ እየመጣሽ ጠይቂን፣ የመድረሳ ትምህርትሽ ላይ በርቺ፣ አብሽሪ፣ የተሻለ ሰፈር ይኖርሻል፣ ደሞ አላህ ከጎንሽ ነው አለኝ። ሰፈሬ በመቀየሬ ያዘንኩ መስሎት፣ እኔ ግን ጓደኛም ዘመድም ስለሌለኝ የትም ብሄድ ግዴለኝ። የተለያዩ ሐዲሶችንም ነገረኝ። ወይ ጋሼ ይሄን ሁሉ እያወቅክ ነው ሲጋራ የምታጨሰው ብዬ ጠየቅኩት። ሂጂ ብሎ በቁጣ ሸኘኝ። እቃ ሲያጓጉዝ እኔ መድረሳ ሄድኩኝ። ከዛም ከመድረሳ አዲሱን ቤት ስለማላቀው አባቴ ወሰደኝ። ሳምንታት አለፉ። ኡስታዜም ቤተልሔም የምትባል ልጅ ሁልጊዜ ይዛት ትመጣለች። ታስቀራታለች። ከሌሎቻችን በተለየ ሁኔታ ትቆጣጠራታለች። ቤተልሔም አለባበሷ ያፈነገጠ ነው። አጭር ቀሚስ ትለብስና ሂጃብ ለስሙ ጣል ታደርጋለች። በእድሜ ከኛ ከፍ ትላለች። 16 አካባቢ ትሆናለች። የመሐመድ ልጅ ካሊድ ራሱን መመገብ ጀምሯል። እኔ ግን ልምድ ሆኖብኝ እዛ ቤት ገብቼ 5 እና 10 ደቂቃ አርፌ ሳልቀመጥ አልወጣም። መሐመድ ሴትን ቀና ብሎ አያይም፣ አይጨብጥም። እኔንም ሲያወራኝ አንገቱን ዝቅዝቅ አድርጎ ነው። የተከበረው የረመዳን ወር ላይ መድረሳችን ተራዊህ ስለሚሰገድበት የሚያሰግደው እሱ ነው። አንድ ቀን ለታ ኡስታዛችን አርፍዳ ነበርና ልጆቹ እየተጫወቱ መድረሳውን በአንድ እግሯ ቆሙት። ሳያስቡት ኡስታዛ ስትመጣ መጣሽ መጣች እያሉ እየተደነባበሩ ቦታ ቦታቸውን ይዘው ቁጭ አሉ። ኡስታዛም ሌላ ጊዜ የምትቀመጠው መሀል ነበር። የዛን ቀን ግን ጥግ ይዛ ቁጭ አለች። ቤቴንም አጠገብ አስቀመጠቻት። እንደተናደደች ያስታውቃል። ዘቢባ አንቺ ያለሽ ነው እንደዚህ የሚጮሁት አለችኝ። እኔም አልታዘዝ ብለውኝ ነው በየእውነቱን ፍርጥ አደረኩት። እንኳን ተናዳ እንዲሁም ይፈሯታል። ዝም ብለው ያዳምጧታል።
أنين يمتفارو تنياهل من الله اللهم بتفارو أنين متاقزو نين يأكل من الله اللهم بتقزو إزي متاقشو تعلاهم فراحشا للتوقونا للتكاريري أني بنور بالنور من لو تقالو قوتش بلاحشو هتكارو يمتاقشو بيتنا لما تساكو جوات النادي بد من يدركال قرآن باتكارو حديث هتنقاقر يين ندلو كوتا من لساحشو هتاقنيوتم تتاقمو بيت عالج يا محمد ميستري هانا يالتشين يناس تاوسيتشين جزيشين تتاقمي أستاذ قدلت يمين تندل يالاقيني لك راسي ليال چالة لمارسي ليال چالة سنت سعالة عالتش يالك قصت يمك رات فلاقوت كليلاتشو ولا جو تشاكشون فراحتشاكو انزي متمدود ولا ياهون ميرتش لالاتشو أستاذ عبار رينو بلو اني من اللبنان ترميك ارتشي بوهوننا يبلت اباوكو من اللي الدلبا قنيونا كذبا لما استمار بيشاك عالج عهون مكتلج اني انات الناباتي على سكروني اندن انت الدلال ستوني ككريستيان انات الناباتني متاهوت يبيت كريستيان لجني وعد انيو چناتشو يسلمون ياستماروني مجمر بزاتشو انتا تاكمو اياد دقن بمتان قدر دمو عموراتشن يمي قبل شلو تويك النسال بكو تاسلة تناقر قاتشو عفو بلون أهم ما هفز جمرو ساعتي دوال بلا نققرو عنكو عجرج كفل هراتي قدلال تاريكم كود داتشوت لايك شيرنا سبسكرايب مادرق اندات رسو سلام تكتاتلون كلب النام سجنالن